የፍቅር ጓደኛው ሰውነት ላይ ሳኒታይዘር በማርከፍከፍ በእሳት እንድትቃጠልና ህይወቷ እንዲያልፍ ባደረገው ተከሳሽ ላይ የተወሰነው ውሳኔ እንዳስደሰታቸው የሟች ቤተሰቦች ለአዲስ ፖሊስ ገልጸዋል። ኢንስፔክተር መቢት አብታሙ ዝርዝር አላት። ወንጀሉ የተፈጸመው ታህሳስ 30 ቀን 2015 ዓ.ም ተምረት ባራዳ ክፍለ ከተማ ወረዳ 4 ልዩ ቦታው ሳሪህ ሆቴል ጀርባ ከሌሊቱ 9 ሰዓት አካባቢ ነው። ዳግማዊ አረጋዊ የተባለው ተከሳሽ የፍቅር ጓደኛው የሆነችውን ሟች ሰብለ ንጉሴን በስለት በመውጋትና ሰውነቷ ላይ ሳኒታይዘር በማርከፍከፍ እንድትቃጠልና ህይወቷ እንዲያልፍ ማድረጉን በዚያው ሰሞን በአዲስ ፖሊስ የቴሌቪዥን ፕሮግራማችን መዘገባችን ይታወሳል። የጉዳዩ መርማሪ ምክትል ኢንስፔክተር ደጓለም አብዬ በወቅቱ ከአዲስ ፖሊስ ጋር ባደረጉት ቆይታ ስለ ወንጀሉ አፈጻጸም አስረድተው ነበር። ሳኒታይዘር ተቀጣጣይ አልኮል ሰውነቷ ላይ በመድፋትና በክብሪት ለኩሱ እንድትቃጠል በማድረግ እንዲሁም ተጠርጣሪ በሟች ላይ ይህ ብቻ ወንጀል ሳይበቃው በስለት የተለያየ ሰውነቷን በመውጋት ሟችም በደረሰባት ጉዳት የህክምና እርዳታ እየተደረገላት ኮሪያ ሆስፒታል ገብታ በቀን 08/05/2014 ዓ.ም ምሽት 2 ሰዓት ከ30 ህይወቷ ያለፈ መሆኑ ተጠርጣሪ ተይዞ በቁጥጥር ስር እያለ ማችን የተለያየ ሰውነቷን የወጋባት ስለት እጅታው ጥቁር የሆነ ትልቅ ስለት ከፍራሽ ስር የተገኘ ሲሆን የተገኘውም ስለት በስለቱ ላይ ደም መሰል ነገር ስላለ ለፌደራል ፎረንሲክ ዳይሬክቶሬት እንዲመረመር የተላከበት ሁኔታ አለ። ፖሊስ የምርመራ መዝገቡን በማደራጀትና በማጠናቀቅ ለሚመለከተው የፍትህ አካል ከላከ በኋላ ጉዳዩን የተመለከተው የፌደራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሰው ግድያና ወንብድና ወንጀል ችሎት ጥር 18 ቀን 2015 ዓ.ም በዋለው ችሎት ተከሳሽ ዳግማዊ አረጋዊ ጥፋተኛ ሆኖ በማግኘቱ በሞት እንዲቀጣ ውሳኔ ማስተላለፉን ከክስ መዝገቡ ማወቅ ተችሏል። የሟች ሰብለ ንጉሴ እህት ወይዘሮ መድሃኒት ንጉሴና ወንድሟ አቶ ያዕቆብ ንጉሴ ከአዲስ ፖሊስ ጋር በነበራቸው ቆይታ በተከሳሹ ላይ በተወሰነ ውሳኔ መደሰታቸውን ገልጸው በትዳርና በፍቅር መካከል የሚፈጠሩ አለመግባባቶችን በመነጋገርና በመግባባት መፍታት እንደሚገባ መልእክታቸውን አስተላልፈዋል። በውሳኔው ያው በጣም ደስተኞች ነን። እኔም ሆንኩ ቤተሰቦቼ፣ የእሷ ቤተሰቦች እንዳለ ሁላችንም ደስተኞች ነን። በሆነው ነገር ያው እሷን ባይመልስልንም በዳኞቹም አቃቢ ህግም የአዲስ አበባ ፖሊስም ለዚሁ ለጥረት የእነሱም ዋናው ስራው እነሱ ናቸው። ከጀርባ ሆኖ ይህን ነገር ለፍጻሜ ያበቁት እነሱ ስለሆነ ለእነሱም ከፍተኛ ምስጋና እያቀረብን የተወሰነ ውሳኔ ከጠበቅነው በላይና ጥሩ ውሳኔ ነው ብለን እናምናለን።